ሰውን ለመደገላይ ማሙድ አመድ ነበር ስናደምጤ ነበርው ባንድ ወቅት በሰርግሽም ላይ እንደው ማሳዳጅሽም ነበር ሲባል ተናል ታገኝቶ ሰርግሽም ላይ ሲጫወት ነበርና እንዴት ነው ካለታችሁ ነበርው ጋዜጠኛ ጋር ሚስጥር አይቆይም ማለት ነው አይገኝ ማሙድ እንዳጎት ማለት ነው በጣም አፋድጎናል በጣም ማከብረውና ማደንቀው አርቲስት ነው እንደዚህም ደም ለሰርጌ ተጋባዥ ነበር ነገር ግን ስላልቻለው ባረጅም እንዲጎብጬ ዘፍንልሻለሁ ላንቺ ነኝ ማንንም ሙሽራዬ ነው ነበርና እሱ ማይክ ቀምቶ ያው ማይክ ደሞ ከያዘ ማሙድ አይለቅም እስከመጨረሻ ተው ተብሎ ተጎትቶ ነው ያስቀመጠው ኦኬ በደም ተጫውቶልሽ ነበር ተው ለመድገላይን ስትመርጭኩ ተው ለመድቆ ዳይው ላልክ ነበር ስለዚህ ያው ከሙያው ጋር በተገናኘ ለማለት ፈልጌ ነውና አሁንም ያው ከቆዳ ጋር ያወራ ነው ቆይታ እናረጋው ምክንያቱም ከስነውበት ጋር ቢዩቲ ቴራፒ ላይ አንቺ መስሪውና ብዙ ነገሮች ሲነሱ ነበር ቀደም ያው ካሜራማናችንም ስለጠየቀሽ ነበር በዛው ደው አንዳንድ ላቭ ቺፍ ብሎብን ፊት ወዛም ሆኖ ያለ መጥረግ መታጠብ ችግር አለው ሲባል ሰምቻለሁ ይያልሽ ነበርና ያው ፍለፊታችን ነው ማለት ነው መልሱን እዚሁ እሺ ልክ ነው ወዛም ፊት ላብም ይበዛል በተለይ ምን ሰራበት አካባቢ ደግሞ እንደዚህ ሙቀት ካለው መብራቶችም ስላሉ ላብም ሊያስቸግር ይችላል ነገር ግን እንደዛ በሚያስቸግርን ጊዜ ፊትም መታጠብ ወይም መጥረግ የለብንም ምክንያቱም እንደነው ወዝ እንደገና ተመልሰን ከፖሮቹ ከቀዳዳችን ጋር በስፋትና ራስ ከመያመነጨው ወዝ ጋር የተያዘ ነውና ምንድነው በሳሙና አንስተን ወይ በውሃ አንስተን ሙልጭ በመናረግበት ጊዜ ይሄ የቆዳችን የሆነ የተፈጥሯዊ ሂደት ስለሆነ ምንድነው የሚያስበው ከላይ ቆዳው ደርቋል ተጎድቷል ስለሚል በፊት ከነበረበት ወዝ የበለጠ እንደው ያመነጫል ስለዚህ በታጠብን ቁጥር እንደው ፊታችን የበለጠ ወዛም እያደረግነው ነው የምንሄደው የበለጠ ያመነጫ ትግል ነው ከተፈጥሮ ጋር የምናደርገው ማለት ነው እኛ ከላይ በሳሙና በውሃ እያደረቅኑ ከስር ደግሞ እየታገለ የበለጠ ወዝ ያወጣል ማለት ነውና ወዛን ፊት ያለው ቆዳ ላብም ምንድነው ያው ላብ ከሙቀት ጋር ስለሚያያዝ ነው ወዝ በሚኖርበት ጊዜ የበለጠ ከሙቀት በሚኖርበት ጊዜ ላቡም ይከሰታልና ወዛምና እንደዚህ ላብ የሚያስቸግረን ፊት ካለ ምንድነው በስነ ስርዓት ፊታችን በቀን ሁለት ጊዜ ነው መታጠብ ያለብን ጧትና ማታ ነው ጧት ምንድነው ማታ የተቀባነው ነገር አጥበን ሙልጭ አድርገን አጥበን ለቀን የሚያዘጋጀን የፀሐይ መከላከያዎች አሁን ወዝ ያለው ፊት ብዙ ጊዜ ምንድነው ቅባት አይፈልግም ይባላል መለየት ያለብን ቅባትና እርጥበት መለየት አለብን ሞይስቸር ምንለውና ክሬም ምንለው ነገር መለየት አለብን የማንኛውም ቆዳ እርጥበት ወዛም ሆነ ደረቅ ሆነ እርጥበት ይፈልጋልና ለ ወዝላላችሁ ፊቶች ተብለው የሚሰሩ ቅባቶች አሉ ይሄ እርጥበት የሚሰጡ ማለት ነው በዛውም ደግሞ መጠጥ ያረጉታል ማለት ነው እና ያን ከተቀባን በኋላ የፀሐይ መከላከያ እናደርጋለን ከዛ በኋላ ፊታችን መንካትም የለብንም እጃችን ራሱ ብዙ ነገሮችን እንነክራለን ባክቴሪያ አለ ጀርሞች አሉ ያን ነገር ፊታችን በመናረግበት ጊዜ ሌላ ችግር ይፈጥራልና እጃችን ፊታችን ጋር መድረስ የለበትም አንድ ጊዜ ጧት እንታጠባለን ለጥቀኑ የሚያስከደንን ቅባቶችና የፀሐይ መከላከያ እናደርጋለን ከዛ በኋላ ማታ ነው መታጠብ ያለብን ማታ ደግሞ እንታጠበው ቀን የተቀባነው ቅባት አለ በዛ ላይ ደግሞ አቧራ አለ ብናኝ አለ ማናቸው ነገሮች አሉ ፊታችን ላይ የሚከሰቱና እነዛን ሙልጭ አርገን አጥበን ለማታ ደግሞ ምናደርገውን ቅባቶች ተቀብተን መተኛት አለብንና መጥረግም ሆነ መታጠብም ሆነ አንመክርም በጣም ላብ የሚያስቸግር ሆነ ለስላሳ ሶፍት ይዞ ትንሽ እንደዚህ ዳብ ለዛ ሙልጭ አርጎ መጥረግ አይደለም እንደዚህ መጠጥ መጠጥ እንዲያደርግልን እንደዛ ማድረግ እንችላለን እንጂ መጥረጉንም ሆነ መታጠቡን አንመክርም ኦኬ አሁን እንግዲህ ከላብ ጋር በተገናኘ ምናነሳቸው ነገሮች አሉ ብዙ ጊዜ ከዚህ ጋር የሚገናኝ ስራ ያላቸው ሰዎች ምናልባት ሙቀት ውስጥ የሚሰሩ ሰዎች እንደተናገሩ ምናልባት እኛ አካባቢ ስቱዲዮ ውስጥም ለታነሽ ይቻለሽ እዚህ ሙቀት አለ ስፖርተኞች ማለት ይቻላል ኳስ ተጫዋቾች አትሌቶች ምናም እንደዚህ አይነት ነገሮች አሉና እነሱስ ላይ እነዚህ አይነት ኢፌክቶች እንዴት ናቸው ያው ይኖራል እንዳልከው ነው ያው ምን ጋለጥበት የሥራም ሁኔታ ሊወሰድ ይችላል ስፖርተኞች ጋር ከመጣ ያው አንደኛውን ሲጨርሱ ሻወር ስለሚወስዱ ችግር የለውም ስፖርት በሚያርጉበት ጊዜ እንዲያውም ጥሩ ነው የተፈጥሮ ላብ በሚወጣበት ጊዜ አል በተለይ እንዲ ላብ የሚያስቸግረን ከሆነ ውሃ በብዛት ብንጠጣ ተመራጭነት አለው ምክንያቱም በላብ ብዙ ምናወጣቸው ንጥረ ነገሮች አሉና አላስፈላጊም ቆሻሻዎች በዛ ይወገዱልናል ስለዚህ ውሃ በብዛት ዲሃይድሬትድ እንዳንሆን ወይም ድርቀት እንዳይፈጠርብን ማለት ነውና ውሃ በብዛት መጠጣት ይኖርብናል ምን ሰራበት አካባቢ ይወሰናልና እንዲሙቀት ራሱ ላብ የሚፈጥረው ራሱ የግድ ውጭ ስለወጣና ፀሐይ ስላገኘን አይደለም እንዲሙቀት ያለበት ቦታ ምን ሰራ ሆነ የፀሐይ መከላከያ ማድረግ አለብን ሌላ እዚህ ላይ ከውሃ ጋር አነሳው ፈልገው ነጥብ አለ ቆዳችን ላይ ከላይ ብቻ አይደለም እንክብካቤ ማድረግ ያለብን ከውስጥ ምናደርገውም ነገር ወሳኝነት አለው ለፊታችን ብቻ ሆነ ለምሳሌ በቀን ቢያንስ 2 ሊትር ነው ያ ምን መከረው 2 ሊትር ይበዛል ለሚል 16 ብርጭቆ አካባቢ ማለት ነው ውሃ 8 ብርጭቆ ቢያንስ በቀን ለፊታችን ብለን መጠጣት አለብንና
ከዛ በጨማሪ ደግሞ አበላላችን ማስተካከል አለብን በተቻለ መጠን ንጹህ ነገር ያላቸው ነገሮች አትክልቶች ፍራፍሬዎች ብንበላ ተመረጭነት አለ ለምን ከውስጥ ምንበላው ነገር ፊታችን ላይ ምን የሚያንጸባርቀው ነው ከውስጥ አንዳልኩስ ነው ጉዳት ሲኖር ችግር ሲኖር ራሱ ቶሎ ቆዳችን ላይ ምልክቶች እና ያለመድናቸው ነገሮች እና ያለን ማለት ነው ወዝም ፊት ጋር መመለስ ፈልጋለሁ አሁን ወዝ ፊት ይሄ ቅባት የሚያስቸግረው ሰው ለምሳሌ እንደ ፒነቴ ኦቾሎኒ ጣፋጭ ነገሮች ጋዝ ያላቸው ነገሮች የቶክሲን ምንላቸው አሉ እንደ ቡና እንደዛይን ነገሮች በሚጠጡበት ጊዜ በለጠ የሚያቃጥል ነገር በሚበሉበት ጊዜ የበለጠ ይሄ ቅባት ያለው ነገር ቅቤ ዘይት የሚበዛ ምግብ የሚመገቡ ከሆነ ዳይታቸው ላይ እንደዛይን ታመጋገብ ካላቸው ወዙ እንደገና የበለጠ ሊበረታታ ይችላልና ከላይ ብቻ የምናደርገው ነገር ሳይሆን ከውስጥ የምናደርገው ነገር ለቆዳችን በጣም ትልቅ ወሳኝነት አለው ስለዚህ አመጋገባችንም ከቆዳ ጋር ትልቅ ቦታ አለው በጣም ትልቅ ቦታ አለው ከውጭ ከምናደርገው በተጨማሪና እንዲያውም አብዛኛውን ትልቁን ክፍል የሚይዘው ወደ ውስጥ የምናደርገው ነገር ነው ኦኬ በጣም ጥሩ አሁንም ጨዋታችን እንቀጥል ስልክ ያለው ይመስለኛል ሄሎ ሄሎ አቤት ማንንም በልኬት ነው ከማለሊ ካትሻለሁ እሺ ይሄው ዛሬ እንግዲህ የአሪቡ እንግዳችን የስነውበት ባለሙያ ናቸው ጥያቄዎች ማንሳት ይችላል እኔ እንኳን ለጠይቃት ይፈልኩት እኛው እኔ ወንድ ነኝ ያው ስሜ እንደምትረጂው እስቲም በተደጋጋሚ እናደርጋለን እስቲም በሳምንት ሁለት ቀን ሶስት ቀን ማድረግ ብለዋልኝና ይሄን እስቲም በሚናደርግበት ሰዓት ለፊታችን ምን ያክል ጥሩውና እንደገና ደግሞ ምንድነው እስቲም በተመለከተ አጥንት ያፋፋት የሚል አንዳንድ ወሬ ስለምንሰማ በዚህ ላይ ምን መሰረት ነገር አለ አንደኛው እሺ ሁለተኛው እስቲም በምንላችበት ሰዓት ብዙ ጊዜ ብጉር ይወጣብናል በተደጋጋሚ ማለት ነው ያ ብጉር ደግሞ የቆየ በሚሄድበት ሰዓት ወደ ትኩረት የሚሄድበት አይነት ነገር አለ ከሴቶች ይበልጥ በተደጋጋሚ እየጠየቁሽ ያሉ ሴቶች ስለሆኑ እስቲ ስለወንድ አንዳንድ ነገር መከር እንድትሰጪ ነው እሺ ከማል አሊ ከአዲስ አበባ እናመሰግናለን እሺ እንደነገርከኝ ከማል ብዙ ጊዜ እስቲም ትጠቀማላችሁ እስቲም ምንድነው እርጥበት ነው የሚሰጠው ይሄን ያህል ብዙ ጉዳት የለውም ቅድም ካጥንትም ጋር ብለኛል ብዙ አይነት ችግር የለውም ነገር ግን ምንድነው እንደዚህ በሳምንት 3 ጊዜ በጣም ለቆዳው ይበዛበታል ያው ስቲምም ዞሮ ዞሮ ሙቀት አለው በርግጥ ከሳውና ይሻላል ሳውና ምንለው ደረቅ ሙቀት ሲሆን ስቲም ደግሞ እርጥበት ያለው ሙቀት ነውና ሳውና ቢሆን እንደዛም ተጠቀሙት ለቆዳችሁም በጣም ጉዳት ይኖረዋል ድንገት አንዳንድ ጊዜ ስቲምና ሳውና ያው ሳውናውንም ስቲም ስለምንል ለመለየት ብዬ ነውና ሳውናም ተጠቀሙ ከሆነ አልመክራችሁም በሳምንት 3 ጊዜ እንድትጠቀሙ ማለት ነው ስቲሙም ቢሆን ቢያንስ በሳምንት አንድ ጊዜ ብትገድቡት ጥሩ ነው ምክንያቱም ዞሮ ዞሮ ሙቀት አለው ትንሽ ደግሞ አግራችን ላይ ችግር አለ ስቲም በመጠቀምበት ጊዜ ረጅም ሰዓት እንጠቀማለን ያው አብዛኛው ጋር የተለመደ 2 ሰዓት ድረስ እንጠቀማለን በትምርቱ ከሄድን ግን አንድ ሰው ስቲም መጠቀም ያለበት የሰውነት ስቲም 20 ደቂቃ ነው 10 ደቂቃ ከዛ ማርፎ ደግሞ 10 ደቂቃ ነው ከ20 ደቂቃ ሲበልጥ ጉዳት ስላለው ማለት ሙቀቱ በጣም ስለሚበዛ ማለት ነው ፊትን በተመለከተ ምንድነው እስቲም በመጠቀምበት ጊዜ ቢቻል የፊት ማስኮች አሉ ፊትን የሚከላከሉ ማለት ነው በእንደ ቆዳው አይነት እሱን ተቀብታችሁ ብትገቡ ፊታችሁ ላይ ቀጥተኛ የሆነ ጉዳት እንዳያረግ ለመከላከል ይረዳል ማለት ነው ከዛ በጨማሪ ሁለተኛ ጥያቄ ደግሞ ከጺም ጋር በተያያዘ ነው አብዛኞቹ ወንዶች የሚቸገሩት ከጺም ጋር ብጉር አንተም አላነሳውም ግን ልጨምረው ፈልጋለሁ ኢንግሮይንግ ሄር የሚባል ነገር አለ ጸጉር ወደ ውስጥ ማደግ ሲጀምር ማለት ነውና በምትላጩበት ጊዜ አድቫይስ ማድረገው ምክር የሚሰጠው ምንድነው የጸጉሩን አበቃቀል መከተል አለብን የጸጉሩ ወዴት ነው የሚያድገው የሚለው ምክንያቱም አንዳንድ ጊዜ እንዲወደ ታች ሊሆን ይችላል ወደ ላይ ሊሆን ይችላል ስንላጭ ያንን አቅጣጫውን እየተከተልን ነው መላጨት ያለባችሁ ማለት ሼቭ በመታረጉበት ጊዜ የጸጉሩን ያበቃቀል ሁኔታ እየተከተላችሁ ለምን እንደተፈለገ እንደዚህና እንደዚህ የሚደረግ ከሆነ ቆዳውን ፖሮቹን ስለሚጎዳቸው ኢንግሮይንግ ሄር ሚል እየተቀረቀረ ወደ ውስጥ የሚያድግ ጸጉር ይፈጥራል እንደዚሁም ደግሞ አያይዞ በብዛት ቡግርን ሊከስት ይችላልና በመትላጩበት ጊዜ የጸጉሩን አቅጣጫ መከተልን እመክራለሁ እንደዚሁም ደግሞ ምልክት የሚያወጣው ለምንድነው ያው በእጅ ስለምናፈርጠው ነው ብጉር በሚወጣበት ጊዜ በእጅ መፍረጥ የለበትም መፈረጥም ካለበት ባለሙያ ጋር ተሄዶ ከራሰ በኋላ የራሱ የሆነ ስቴፖች አሉ ምን ያህል ጊዜ መጫን እንዴት መውጣት እንዳለበትና በራሳችሁ አለማፍረጥ ነው መመክረው ኦኬ ያው ተመልሼ ለመጣ ነው የተለያዩ ቅድም ከመዳኒት ብለን ከምንተቀማቸው ነገሮች ማከለም ችግር ያለባቸው አሉ በተለይ የፊታችን ቆዳ ላይ ሌላም ሰውነት ላይ ሊሆን ይችላልና እንደውም አንድ ምሳሌ ሲሰጪ ትዝ የሚለኝ አለ አንድ ያረጀ ልብስ በበረኪና ብታጥቦ ምን ይሆናል ያልሽ ነገር አለ ታስተውሽ እንደውና
ከኬሚካል የሆኑ መድኃኒቶችና እንዲሁም ኦሪጅናል ከኦርጋኒክ የሆኑ ነገሮችን ስንጠቀም የሚመጡ ነገሮች አሉና ይሄን ልዩነቱን እስቲ በደንብ ብታስረጅን ያው ለተመልካቾቻችንም ትምህርት እንዲሆን በሚል ነው። እሺ ምንድነው ቆዳችን በተለይ ፊታችን ያለው ቆዳ ቀደም ዳር ሰውነታችን በሙሉ በቆዳ ነው የሚሸፈነው። አሁን ጉንጭህን በቆነጥህና እጅህን በቆነጥህ ቶሎ የሚሰማና ወይ ሪአክሽን መቅላት ወይ መጥቆር የሚያመጣው ፊት ነው። ያ ምንድነው ከቆዳችን 7 ጊዜ የመሳሳት ሁኔታ አለው የፊታችን ቆዳ ማለት ነው። ከሰውነታችን ቆዳ አይን ደሞ ስር ስንሄድ ደሞ ከዚህ ጋር ደሞ ካለው እንደገና ይሄኛው የበለጠ የመሳሳት አሉ። ምክንያቱም እዚህም ጋር ቶሎ ጥቁረትን የምናየው መሸብሸብን የምናየው አይናችን ስር ያለው ቆዳ ደግሞ ቶሎ ስለሚሳሳ ነው። ቆዳችን እንደው ትክክለኛ እንክብካቤ ማናደርግ ከሆነ ራሱ የተጎዳውን ቅድም የተነሱት ነጥቦች ብጉር፣ ፀሐይ ይጎዳቸዋልና የተጎዳ ቆዳ ላይ የሚቀመሙ ኬሚካሎችም ማለት ነው ያን ነገር በምናደርግበት ጊዜ ቆዳውን የበለጠ እንዲሳሳ ለጊዜው ችግሩ ሊቀርፍ ይችላል። መድኃኒት ብቻ አይደለም ለማቅላት ተብለው አሁን ብዙ የሚሰሩ የፊት መንከባከቢያ ተብለው ገበያ ላይ የምናገኛቸው እቃዎች አሉ። እነዛ ራሱ ከቅላት ጋር ስለሚያያዝ ያቀላናል፣ ቆንጆ ያደርገናል ይላሉ። ለጊዜው ኬሚካሉ ምንድነው ሙልጭ አርጎ ያጸደዋል። በተደጋጋሚ በምንጠቀምበት ጊዜ ግን ቆዳውን እያሳሳው ይመጣል። ቆዳው በሚሳሳበት ጊዜ ራሱን የቻለ ደግሞ ፀሐይ ላይ አለመውጣት፣ ሙቀት ያለመቋቋም፣ ያንን ተያይዞ የራሱን የቻለ ብዙ ችግሮችን ሊከስት ይችላልና የተጎዳ ቆዳ ላይ አሁን ቅድም እንዳነሳው ነው። አሁን ለምሳሌ የቆሸሸ ልብስ ይዘን በረኪና ብናረግበት በፍጥነት ሙልጭ አርጎ ነጭ ሊያደርገው ይችላል። እየደገም ብናረገው እያሳሳው ከዛ በኋላ ያው የመበጣጨቅ ይደርሳል። ቆዳችንም ልክ እንደዛ ነው። ኬሚካል የበዛበትን ነገር በምንጠቀምበት ጊዜ መጀመሪያ ያሳምረዋል። ከዛ በኋላ ግን ቆዳውን እያሳሳው ቆዳችን የሚኖር ነገር ነው፣ የሚተነፍስ ነገር ነው። እየጎዳው እያሳሳው ይመጣልና በተቻለ መጠን ናቹራል ተፈጥሯዊ በእጽዋቶች የሚቀመሙ ከአታክልቶች የሚቀመሙ ነገሮችን ተፈጥሯዊ በሆነ ይዘት ቆዳችን ብንከባከብ፣ ምክንያቱም ጉዳት አይኖረውም። እንደ ኬሚካሉ እንትን አይለውም። እያዳበረ ምግብ እንደምንሰጠው ማለት ነው። እያዳበርኑ ጥሩ የመቋቋም ችሎታ እንድናደርገው እናደርጋለን። እና እኔ ያው ባለሙያ የተለያየ አስተያየት አለው። እኔ እንደ ባለሙያ ኬሚካል ያለበትን ነገር አልመክርም። ቅድም አድማጮቻችን በስልክ የጠየቁት ጥያቄዎች ኬሚካል ተጠቅሜ የተቀመመ ለውጥ አላመጣልን የሚሉት ለጊዜው አነሳልን የሚሉት ትክክል ነው። ለጊዜው ችግሩን ያነሳዋል። ነገር ግን መልሶ ነገ ደግሞ አሁን ከሚያዩት ችግር የበለጠ ሌላ ችግር ይከስትባቸዋልና እንደ ባለሙያ ነው የሚመክረው። በቻለ መጠን በተፈጥሮ በእጽ የተሰሩ ነገሮችን ብንጠቀም ተመራጭነት አለው። መልካም ነው። ሌሎች የምናንሳ ታዲያ ከእድሜ ጋር ተያይዞ ማንሳት እንችላለን። የምንጠቀማቸው መድኃኒቶች፣ የምንጠቀማቸው ቅባቶች እያንዳንዱ ከእድሜ ጋር የተያያዥነት ያላቸው ይመስለኛል። እና እነዛንስ እንዴት ነው ማቻቻል የምንችለው? አንዱ መጠቀም ያለበት ሌላው ላይጠቀም ይችላል። ምክንያቱም እንደውም በመድኃኒት በታብሌት ስንወስድ ኦቨርዶዝ የሚባል አይነትም ነገር እንደዛ በምን መልክ ሊገለጽ እንደሚችል ምናልባት አላውቅም እና ከእድሜ ጋር ተያይዞ ያሉ ነገሮችንም ወደ በኋላ ላይ ብናነሳ ብዬ አስቤ ነው። አሁን ስልክ እንቀበል። ሄሎ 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 ሄሎ። አቤት፣ ማንም በል። ኬት ነው? ተሚማ ከደብረ ብርሃን። እሺ፣ ከደብረ ብርሃን። ያው ዛሬ የአሪቡ እንግዳችን ህይወት ነች። የምታነሹ ነገር ካለ እንቀበላለን። እኔ የምጠይቃት ነገር ስለ ማለት ነው ማለት የስነ ውበት ባለሙያ እንደመሆኗ መጠን እኔ ማለት የሆነ ትንሽ ጸጉር ስራ ሞክራለሁ እና ያ ጸጉር ሲሰራ ማለት ነው ይህን ጸጉር ይቀጠላል እና ያ ጸጉር በሚቀጠልበት ሰዓት ላይ ማለት ነው የሆነ ከውስጥ ያለው ጸጉር ታጥቦ ነው የራሳችን ጸጉር ታጥቦ በዛሬ ነው ተደርቦ የሚቀጠለው እና ከውስጥ ያለው ጸጉር አንደኛ ነገር ከውስጥ ያለው ጸጉር አይጎዳም ወይ? ሁለተኛ ነገር ደግሞ ያ ጸጉር በሚቆይበት ሰዓት አይቆሽሽም ወይ? ከውስጥ ያለው ጸጉር እንዴት ተደርጎ ነው መታጠብ የሚችለው? እሺ፣ ይሄው ነው ጥያቄሽ። እና እሷን ላደንቃት ትፈልጋለሁ። በጣም አድርገን የጸጉር ባለሙያችን በጣም አደንቃለን። እሺ፣ እናመሰግናለን። እሺ ተሚማ፣ ጥያቄሽ እንደገባኝ ከሆነ ይሄ ሂውማን ሄር የሚባለው ወይም ዊጎች፣ የተለያዩ ነገሮች ጸጉራችን ላይ በምንቀጥልበት ጊዜ መሰለኝ ጥያቄሽ ግልጽ ለማድረግ እና እንደዚህ አይነት ነገሮች በሚታጠብበት ጊዜ ይታጠባል፣ በደንብ ይታጠባል። ዋናው ምንድነው የሚያጥበው ሰው በደንብ ማሸት አለበት፣ መቆሸሹ አይቀርም። እንደ ጸጉር ነው። ሌላ የምንመክረው ምንድነው ረጅም ጊዜ ባያቆዩት ጥሩ ነው። እንደዚህ አርቲፊሻል ለማስጌጥ የሚደረጉ ጸጉሮች ከወር በላይ ባናቆያቸው በየጊዜው ታጥበን እንደገና መሰራት ካለብን ብንሰራው ጥሩ ነው እና ራሱን ችሎ የሚያመጣ ጉዳት የለውም። ነገር ግን ከብዛትም ባንለምደው ጥሩ ጸጉር ካለን በጸጉራችን መዋቡን እመክራለሁ። እሺ
ያው ከድሜ ጋር ታይዞ ስላልኩት እንምጣና እዛ ላይ እስቲ እናውራ ብዬ ነው። እሺ ቅድ መድኃኒት ብለኸኛል። አዎ እንግዲህ መድኃኒት አትሰዱ ማለት አይቻል። መድኃኒት ስንል ፊታችን ላይ የምናደርገው ነው ወይስ ከውስጥ ታብሌት ቅድም እንዳልከው ኦቨርዶዝ ነው? አሁን ለምሳሌ ግዴታ በቅድመ መድኃኒት መኖር ያለባቸው ሰዎች አሉ። የደም ብዛት፣ ስኳር በሽተኞች መውሰድ ያለባቸው አሉ። ለእነሱ የሚመከረው ምንድን ነው? አመጋገባቸው እንዲያስተካክሉ ማለት ነው። መድኃኒት የሚወስድ ሰው ብዙ ጊዜ ቶሎ የመጎዳት ቆዳውም የመጎዳትም ፊትም ላይ የምናየው ነገር ችግሮች ስለሚኖሩ አመጋገባቸውን ትክክለኛ የሆነ ከህመማቸው ጋር የሚያስኬድ መድኃኒቶች እና እንደገና ደግሞ የሚመክረው ውሃ በብዛት መጠጣት አለባቸው። መድኃኒቱን ከሚሰራውን ሰርቶ ሌላውን ደግሞ ከሲስተማቸው ላይ እንዲያወጣላቸው ማለት ነው እና ውሃ በብዛት እንዲጠጡ ይመከራል። ከእድሜ ጋር እንግዲህ እርጅና የሚባለው ነገር እንግዲህ ከእድሜ ጋር እሱ የተፈጥሮ ሂደት ነው። ምንም ማድረግ አንችልም፣ ማስቆም አንችልም። ነገር ግን ትንሽ ቀዝቀዝ እንዲል ማድረግ እንችላለን በምንጠቀማቸው ቅባቶች ማለት ነው። እንደዚህ ተብለው የሚሰሩ አሉ። ከ34 ዓመት በኋላ ነው እንግዲህ ቆዳ መጨማደድ የሚመጣው። አንድን ሰው ከ34 ዓመት በፊትም ደግሞ የተጎዳና ያለ እድሜውም እድሜ ያለው የሚመስል ሰው አለ። ያ ምንድን ነው? ከቆዳው እንዴት እንንከባከበዋለን የሚለው ነው እና ቆዳችን ቶሎ እንዳያረጅ አመጋገብ ማስተካከል፣ እንደዚሁም ደግሞ ቅባቶች አሉ፣ አንቲ ኤጂንግ የምንላቸው አሉ። እነዚህም በተፈጥሮ የሚመጣን እርጅና ትንሽ ለመዋጋት የሚረዱን ቅባቶች ማለት ነው እና እነዛም በስነ ስርዓት መጠቀም አለብን። ቆዳ እንዳያያዙ ነው። ቆዳ ይመሰክራል። ምን የማይዋሽ ነገር አንድ ነገር ቢኖር ቆዳችን ነው። ጥሩ ከተያዘ ጥሩ ሆኖ ይታያል። እንደዚሁም ደግሞ በደንብ አንንከባከበው ከሆነ የተለያዩ ችግሮች ልናይ እንችላለን እና ተፈጥሮን ባንዋጋም ትንሽ ያው ማቀዝቀዝ እንችላለን። በውጭ ደግሞ አሁን ቴክኖሎጂ ሀገራችን ላይ በእርግጥ ገና ያልገባ ነው፣ ግን በውጭ ዓለም ላይ ደግሞ ያው የቦቶክስ የሚባላሉ ኢንጀክሽኖች አሉ፣ በመርፌ መልኩ የሚወጉ ማለት ነው። ብዙ ጊዜ ታዋቂ ሰዎችና አክተሮች አክተሮች የሚያደርጉት ነገር ነው። አዎ ቆዳቸው ላይ ይወጋል። የመወጣጠር አይነት የሚጨማደደውን ቆዳ ስትሬች የሚያደርገው ቦቶክስ። እንደዚህ አይነት ቴክኖሎጂ ላይ ደርሰናል። እንግዲህ ያው ወደፊትም ወደ ሀገራችን ይመጣል ብዬ ተስፋ አደርጋለሁ። እንግዲህ ያው እርጅናን የመታገል ነገር ማለት ሌላ ከቆዳ ጋር ተያይዞ ያው ያንቺ ያው ከቆዳ ጋር በዚህ የስነ ውበት ሙያ ላይ ስትማሪ ከላይ እስከታች እንደሆነ መግቢያችን ላይ ቅድም እያወራን ነበርና ሌሎችም የሰውነት ክፍሎቻችን ታሳቢ ናቸው ማለት ነውና ውስጥ የሰውነት ክፍላችን ላይ ሊሆን ይችላል ጠባሳ ሊከሰት ይችላል። እነዛን ለማስወገድ የሚወስዱ ጊዜ ምናምን እንዴት ናቸው እነዚህ? ምክንያት ጠባሳም አለ፣ በኋላ ደግሞ ወደ ሌሎች እንመጣለን። ጠባሳ ምንድን ነው? ጠባሳ በምንድን ነው የተከሰተው የሚባለው ነገር፣ ጠባሳ ትልቅ ነገር ነው። ጠባሳ የተለያዩ አይነት ወደ አራት አይነት የተለያዩ ጠባሳዎች አሉ፣ ስቴጅ የምናደርጋቸው ማለት ነው። ለምሳሌ በብጉር በቀላሉ ልጀምር ብዬ ነው። በብጉር በሽፍታ የሚመጡ ጠባሳዎች አሉ። ከዛ ደግሞ ከበሽታ ጋር ተያይዘው የሚመጡ አሁን እንደ ፈንጣጣ፣ ጉድፍ እንደዛ ተያይዘው የሚመጡ ጠባሳዎች አሉ። በጉዳት የሚመጡ ጠባሳዎች አሉ። በጉዳት ማለት በመመታት እንደዚህ ወይ አደጋ በመድረስ ቢላ ሊቆርጠን በተለያዩ እንደዚህ ሰው ሰራሽ በሆነ ሰው ቢያደርስብን ነገር የሚፈጠሩ ጠባሳዎች አሉ። በመጨረሻም ደግሞ በተፈጥሮ ስንወለድ አብሮን የሚኖር ጠባሳ ሊኖር ይችላል። ስለዚህ እነዚህ መለየት አለብን። በሽፍታና እንደዚህ በብጉር የሚመጡ ጠባሳዎች በቀላሉ ሊታከሙ ይችላሉ። ምክንያቱም ከላይ ያለው ቆዳችን ነው የሚጎዱት። በተፈጥሮ የሚኖር የሚሆን አይነት ከሆነ ደግሞ ከውስጥ ከሆነ እሱ ጠባሳ ምንም ማድረግ አይቻልም። ፕላስቲክ ሰርጀሪ ብቻ ነው ሊያድነው የሚችለው፣ በኦፕሬሽን ማለት ነው። ተነስቶ እንደዚህ አይነት ሕክምና ነው ሊያድነው የሚችለው። ነገር ግን በጉዳታውን ለምሳሌ በጠርሙስ ተወቅተን ሊሆን ይችላል፣ የሆነ ነገር ቆርጦ ሊሆን ይችላል። እንደዚህ አይነት የሚመጡ ጠባሳዎች ምን ያህል ውስጥ ገብቷል የሚለው ነገር መታየት አለበት። ለምን ውስጥ ድረስ የውስጠኛው ኤፒደርሚስ የምንለው የቆዳ ክፍል ውስጥ ድረስ ገብቶ ከጎዳው ለመዳን በጣም ብዙ ጊዜ ይፈጃል። ከዛ ደግሞ እንደገና የተፈጥሮ ደግሞ ምን ያህል ቲሹ ውስጥ ያለው እንትን ምን ያህል ተፋጥኖ ራሱን ይጠግናል የሚል ይሄ የተፈጥሮ ሂደት ስለሆነ ማለት ቆዳችን በሚጎዳበት ጊዜ ከውስጥ ያሉ ቲሹዎች ኢሚዲየት ልክ እንደ ወታደር ይሰለፉና ስራቸውን ይጀምራሉ ማለት ለማዳን። አሁን ቁስል በቀላሉ በቁስል ማየት እንችላለን። ቁስል በሚኖረን ጊዜ መጀመሪያ ያው ይደማል፣ ከዛ በኋላ ይቆስላል። ቀስ ብሎ ቁስሉ ይነሳና መጥቆር ይጀምራል። ቀስ እያለ ሊደፍን ይችላል ወይ ጠባሳ ቶብል ሊሄድ ይችላል ማለት ነው። እና ይሄ የራሱ የሆነ የተፈጥሮ ሂደት ይኖረዋል። ምን ያህል ጊዜ ይፈጃል የሚለው እንደ ጉዳታችን መጠን ነው። ቅድም እንዳልኩት እንደ ቆዳው ምን ያህል ተጎድቷል፣ ውስጥ ድረስ ነው ከላይ ነው ጉዳቱ የሚለው ነገር ይወስናል። ብዙ ጊዜ ከላይ ያሉ እንደ ጭረት ያሉ ጠባሳዎች ከሆኑ በጣም በቀላል ጊዜ ሊድኑ ይችላሉ። ወደ ውስጥ ከገባ ግን ጊዜ ሊፈጅ ይችላል። ጊዜ ይፈጃል፣ አስቸጋሪ ሊሆን ይችላል ማለት ነው። እንግዲህ ሰዓታችንም ወደ ማጠናቀቅ እየሄድ ነው። ቢሆንም ግን ያው የተወሰኑ ነገሮች ለማንሳት ሞክረናል። ቅድምም እንደ ጤናው በቤቱ አይነትም እየመሰለ ነው የሀሪቡ ፕሮግራማችን እያል ነበር። እንግዳችን ሆነሽ በመምጣትሽ በጣም አድርገን ነው የምናመሰግነው። ከዛ ውጭ ቆዳን በተመለከተ ዋናው አላማዬም አንቺን ሳመጣሽ እዚህ ጋር
የፕሮግራማችን ተከታታዮች ቆዳቸው ላይ ምን ማደረግ አለበት ምን አይነት ጥንቃቄዎች ማድረግ አለባቸው በዚሁ ምክር አዘል ነገር እንደማጠቃለያ አንስተሽ እንሰነባበታለን እሺ እኔም ስለጋበዛችሁ በጣም አመሰግናለሁ የቆዳ ነገር ያው ግዜ ስላጠረ ነው እንጂ ቀን ሙሉ ብዙ ነገር ማንሳት እንችላለን በአጠቃላይ ግን አንድ ሰው ለሁሉ ሰው መከረው ምንድነው የቆዳችን አይነት መጀመሪያ አንወቅ ቆዳችን ምን አይነት ነው ምን አይነት ባህሪ ነው ያለው ምንድነው መጠቀም ያለብን ይከሌ ስለተጠቀሙ መጠቀም የለብንም የቆዳችን ባህሪና አይነቱን ካወቀን በኋላ ለቆዳችን አስፈላጊ የሆኑ ነገሮችን መጠቀም አለብን እንዲሁም ጋደም ባለሙያ ጋር ሄደን በነጻ አገልግሎት ማግኘት እንችላለንና ቆዳችን እንወቀው የሚል መልእክት ነው ያለው በቃ የቆዳ አይነታችሁን እወቁ ቆዳችሁን ተንከባከቡ የግዲል ከዛሬ እንግዳችን ያገኘነው መልእክት ይሆናል የመሰናበቻ ዜማችን ያዘጋጀሽልን ምንድነው እሱን ጋብዘናቸው ተመልካቾቻችን ሰናብታለን ማለት እሺ የመጨረሻ መስጊያችን ዘፈን ይሄ ለምበርሄ ልቤ የሚለው ነው የሶስት አመት ልጅ በጣም ስለምትወደው እንግዲህ ሶማማ ነው እና ጋብሬላ በቃ ለጋብሬላ በቃ ለሷም በዛው ጋብዛለን ማለት ነው በዛው ለፕሮግራማችን ተከታታዮች አብራችሁን ስለቆያችሁ እጅግ በጣም አድርገን ያመሰገነን በሄ ለምበርሄ ዜማ እንሰናብታለን ሳምንት ከሌላ እንግዳ ጋር እንጠብቃችኋለን ማለት ነው እናመሰግናለን ህይወትን በጣም ነው ማመሰግናለን እኔም ማመሰግናለሁ እናመሰግናለን